ነጻነት ከየት ነው የምትደውዩ? ከቤይሩት። ቤይሩት ቆየሽ እንዴ? ስንት አመት ሆነሽ? 4 አመት ሆነኛል። ኦኬ። እንዴት ነው የቤይሩት ኑሮ? እንዴት ይዞሻል? አሪፍ ነው፣ ምንም አይልም። ወንዲማክን አፈቀርኩት ሚል ወሬ ነው መሰለኝ የሰሞት የነገረኝ። አዎ፣ ባለፈው ሳምንት ቆደውዬ ልብስሽን ቀድላለሁ ምናምን ብላችሁኝ ነበረ። ግን ወይ ጠብቃለሁ፣ እስካሁን ድረስ ምንም ነገር የለም አዲስ ነገር። እሺ። አዎ፣ ያኔ በእንትን አላልሽ? እንዴት ወደ ፍቅር ገባ? እንዴት ወደድሽው? እኔም አላውቀውም፣ ግን ያው ስራ ዝም ብዬ ከፍታለሁ። የእሱ ዘፈኖች በብዛት አያለሁ። 2 አመት ይሆነኛል፣ ግን ያው የአይን ፍቅር ነው ብዬ ተውኩት። ሁሌ ነው፣ ሌሊትም ማታም ቀንም ሁሌም ነው ማየው ዘፈኑ። ያሉ በቀን ከ20 ጊዜ በላይ ያዋል ዘፈኑ ክሊፖቹንም። እና በቃ ይተወኛል ብዬ ተውኩት። ግን ምንም ይተወኛል ካላም ፌስቡክ ራሱ የለኝም ነበር። ወንዲማክ እንደማግኘት ብዬ ፌስቡክ ከፈትኩኝ። በአጋጣሚ ሆኖ ግን እስካሁን አላገኘሁት እውነተኛውን። ያን በሱ አምሳል ብቻ ያገቱ ነው እንጂ በጣም ነው እንጂ አይም ረራሴ አላቆም። ያኑ ማታዩን ሰው ማታገኘውን ሰው ማፍቀር ይከብዳል። አግኝ ማትናገረውን ሰው በዛ ላይ ደግሞ እኔ ከዚህ በፊት ማፍቀር ያላቅም። የመጀመሪያ ጊዜ ነው፣ ግን በቃ አሁን አልቻልኩም። የመጨረሻ ላይ ሆንኩኝ። ልቤ እየደከመ መጣ። እውነት በጣም ነው የምወደው። ድምፆችን ራሳቸው ሲሰማ በቃ እንጃ እንዴት እንደምሆን ራሱ አላውቀውም። ስለዚህ በእሱ ፍቅር ከተያዝሽ 2 አመት ሆነሽ ማለት ነው? 2 አመት በትክክል። ከፌስቡክ ውጭ ሌላ አማራጭ የተጠቀምሽው የለም እሱን ለማግኘት? ኢንስታግራም ተጠቅም ያለው አንድ በቃ። ሌላ ምንም ዩቱብ ምናምን ለመጠቀም ፈልጌ ነበር፣ ግን እኔ ብዙ ሚዲያም እንደዚህ ተጠቅሜም አልጠቀምም። ፌስቡክ ራሱ እሱን ለማግኘት ስል ነው የከፈትኩት እንጂ ከዚህ በፊት ፌስቡክ ራሱ ተጠቅሜም አልጠቀምም። አብሬ ወንዲማክ ቤይሩት መጥቶ አያውቅም? ኮንሰርት ምናምን ሰርቶ አያውቅም? ባለፈው ለጥምቀት ተጋብዞ ነበር፣ ግን ያው አልሄድኩም። የሆነ የምትወደውን የምታፈቅረውን ሰው ሄደ ካይ ተከሳታ ነገሮ መምጣት አያምንም፣ ያማል። አልሄድኩም። እርግጠኛ ነኝ ብሄድ አላገኘውም። በጣም ብዙ ሰው የገባው በጣም እሱን አያሳዩንም። ያው ኮንሰርትን ተጋሽተን ተካፍለን ነው እንጂ ልንመጣ የምንችለው እንጂ እንደዚህ ስሜቴን መግለጽ ለሱ አልችልም። ስለዚህ አማራጭ ያወሰድኩት አልገባውም። አሁን ብታገኙስ ታዲያ እንዴት ነው ስሜትሽ የምትገልጪው? ተገኘ ቢባል እንኳን በአካልማ ባገኘውማ አሁን እገልጽለታለሁ። እንጃ የሚጮህ ሁሉ ይመስለኛል። እሱ አጠገብ እንኳን አትቀርቢ እንድባል አላቅም፣ መሆኑን አላቀውም። አሁን እስኪ አሁን እኛ ማድረግ የምንችለው ፍቅርሽን በሱ ፍቅር እየተሰቃየሽ መሆንሽን ያው በእርግጠኝነት ይሰማዋል እኛ ሚዲያ ላይ ከተለቀቀ በኋላ ያለሽን ስለ እሱ ያለሽን ስሜት ሙሉ ስሜትሽን ንገሪን። እዛ እሱ ሰምቶ ደግሞ የሆነ ነገር ያደርጋል ብለን እንጠብቃለን። እኔ ያለኝ ስሜት እንግዲህ በጣም የምወደው ይሁን አክቱ የሚያደርገው ሲዘፍን፣ አክቱ ተክለ ሰውነቱ፣ ድምፁ፣ ሁሉ ነገር እንወዳ እኔ እሱነቱ ነው የምወደው። እንደውም አንዳንድ ጊዜ እግዚአብሔር ወይ ምን አለ ማንኛውም ሰው ሆኖ ባገኘት ወቅት ያን ነው አያየኝም እሱ አንደኛ ማይታመን ነገር ነው። ማታዩን ሰው አፍቅሮ ወድሃለሁ ብሎ መናገር፣ ሁለተኛ ደግሞ እንጃ አላውቅም። እርግጠኛ ነኝ ይረዳኛል። እኔ ውደደኝ ወይ ያፍቅረኝ አይደለም፣ ግን አሁን ከሰማ የሆነ ነገር ብቻ ይበላኝ በቃሉ። እርግጠኛ ነኝ ይወደኝ አይወደኝም። እንዴት ይወደኛል? ያላየሁን ሰው ይወዳለሁ ማለት ይከብዳል እኮ። ይሄ ማንኛውም ሰው የሚፈርድ ሰው ነው፣ ግን አላቅም ምን አይነት እንደያዘብኝ። እኔ ከልብ ነው የምወደው። ብቻ ከሰማ ይሄንን ሚዲያ የሆነ ነገር እንዲለኝ እፈልጋለሁ። ሰው በአካል የማያውቀውን ሰው ሲያፈቅር የጤነኛ ፍቅር ነው ወይ?
እንዴት ነው አንቺስ ምታስቢው? ባካል አላየሽው ቪዲዮዎችን አይተሽ ነው እናፈቀርሽው? እንዴት አየሽው እሱን ነገር? እሱም ደግሞ ባካል አላየሽም ግን ያው ዘፈኑ ፍልግ ጋር አለው። በቃ ባካል እኮ ማየት ምንም ማያስፈልግም። እሱን እኮ አይኔ ሁሉ በቪዲዮ ነው ዩቲዩብ ላይ ገብቼ ነው ማየው። እንዴት ነው የሚያደርገው? ባካል ማየት ፈልገው እያየሁት እኮ ነው ባካል ይህን ስላልዳሰስኩት ብቻ ነው እንጂ በእጄና እጅን ስላልጨበጥኩት ነው እንጂ እኮ እያየሁት እኮ ነው ሁሌ ጠዋትም ማታም ለሊት ሁሉ ጆሮዬ ላይ አድርጌ ነው የምተኛው። ሳማ አላቅም እንጃ። አይ እኔማ እያየሁት እኮ ነው። እሱ ነው እንጂ ማያየኝ እንጂ እኔ እያየሁት ነው ብቻ። አግኝቼ በአካል ስላልዳሰስኩት ብቻ ነው እንጂ እያየሁት እኮ ነው። ድምፁን እየሰማሁት ነው። ከዚህ በላይ ምን ያስፈልገኛል? እሺ አሁን ከወንዲማክ በእርግጠኝነት ሁሉንም ደጋግመሽ አይተሻቸዋል። ከወንዲማክ ሙዚቃዎች አንደኛም ተወጁ የትኛውን ነው? አንቺ ዘሪት ባሽ እና ያለሽበት ሀገር ሩቅ ነው የሚለው። ኦኬ። እንዴት ልግለጽልሽ የሚለው? እንዴት ልግለጽልሽ ሀሳቤን በዝርዝር? እሱንና አንቺ ዘሪት ባሽ የሚለው እሱን ነው በጣም ልሰማቸው ምሱን እና አሁን ደግሞ ያወጣው አባዳማ የሚለውን በቃ ሶስቱን በተከታታይ በደንብ ነው የሚሰማቸው። እሺ በጣም ነው የምናመሰግነው የወንዲማክ አፍቃሪ ከቤሩት ስለነበረን ቆይታ በጣም እናመሰግናለን። እንግዲህ ያው የሱ ምላሽ ደግሞ እንጠብቃለን። እኔም አመሰግናለሁ። መልካም ጊዜ ቻውታችን። እሺ ቻው።